ሰላም ናችሁ ኢትዮጵያ ጓደኞች አሌክሲ በላሌው እኔ ኮንጎ ነኝ ኢትዮጵያ አይደለም ግን የባለቤቴ ኢትዮጵያ ናት የመጀመሪያ በጣም በጣም አመሰግናለሁ ስለዚህ በለፈዊ ሳምንት ለቪ ቪዲዮ ሰራሁት የሰራሁት ቪዲዮ ቢዙ ቢዙ ሳዎች ማያት ቢዙ ኢትዮጵያ ሳዎች በጣም በጣም ማያት አሁን 13000 ሳዎች ማያት ቪው ነው በጣም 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 ነው የገረመኝ በጣም ነው የገረመኝ ግን በጣም በጣም አመሰግናለሁ ይሄን ቪዲዮ የኔ ኢትዮጵያ እናት ኢትዮጵያ ባለቤቴ እና የኔ እናቴ የኔ ኮንጎ እናት ፎቶ ነው ኮንጎ ሊፕሶች ለብሷል ይሄ የኔ ፍቅር በጣም ኮንጎ ሊፕሶች በጣም በጣም ጥሩ ነው የእናቴ ኮንጎ ሊፕሶች ግን በጣም በጣም ጥሩ ነው የኔ በጣም ኮንጎ ሊፕሶች ወዳለሁ ቆንጆ ሆነዊ ይታያሉ በዚህ ፎቶ ላይ ኬንያ ነበሩ እናቴ ባለቤቴን በጣም ተወዳለች ግን ኳንኳን ችግር ምክንያቱ መገናኘት አይችልም እናቴ አማርኛ አትነገሪም የሀበሻ ባለቤቴ ስዋሂሊኛ አትነገሪም ስለዚህ እኔ ለእናቴ እና ለባለቤቴ አስተርጓሚ ነኝ